በአማራ ክልል ባዊ ብሔረሰብ ዞን አስተዳደር በዳንግላ ወረዳ ስር በሚገኘው የሊጋባ ቀበሌ እንገኛለን። ከሊጋባ ቀበሌም ባስተሮ ጎጥ እንገኛለን። ያው ስሜ እንዳላመው እጫኔ ነው የሚባለው። ወረዳ ጤና ጥበቃ ጽህፈት ቤት ባለሙያ ነኝ። ዛሬ የመጣንበት ዋናው አላማ እንግዲህ አንዲት ሞዴል አርሶ አደር እናት አለች፣ ወይዘሮ ጥሩ ቀን ምናለ ትባላለች። እሷስ በፊት በጤና ኤክስቴንሽን ሙያተኞች አማካኝነት በተሰጣት ስልጠና መሰረት በተለይ እጆቿን በአራቱ ወሳኝ ጊዜያት በመታጠብ የተሻለ ተጠቃሚ የሆነች ሞዴል አርሶ አደራችን ናት። ስለዚህ እሷ ጋር ያሉ ምርጥ ተሞክሮዎችን ታስጎበኘናለች። እሺ ወይዘሮ ጥሩ ቀን፣ ያው እንደሚታወቀው ባለፈው በተለይ እንደ ሊጋባ ቀበሌ ሞዴል የሆኑ ማወራዎችን መልመን ስልጠና ሰጥተናል። ስልጠና የሰጠውን በዋናነት በተለይ ከዚህ ከተላላፊ በሽታዎች አንጻር እነዚህን ተላላፊ በሽታዎች እንዴት መከላከልና መቆጣጠር እንችላለን በሚለው ዙሪያ ላይ ሰፊ ስልጠና ተሰጥቷል። በዋናነት ስልጠናው የሚያጠነጥነው እጃችን በወሳኝ ጊዜያት መቼ፣ እንዴትና በምን መታጠብ አለብን በሚለው ዙሪያ ስልጠና ተሰጥቷል። ስልጠና ከተሰጠ በኋላም ደግሞ አንቺ ያው የተሰጠውን ስልጠና በቤትሽ መጥተሽ ተግባራዊ አድርገሻል። ተግባራዊ አድርገሽንም ያው ተጠቃሚ የሆንሽበት ሁኔታ ስላለ አሁን በቤትሽ የሰራሻቸውን ምርጥ ተሞክሮዎች ለሌላው አርሶ አደር ለማሳየት ፈቃደኛ ነሽ? ለማስጎብኘት መልካም ተሞክሮ ለአርሶ አደሩ ለማስተዋወቅ ፈቃደኛ ነው። እሺ ወይዘሮ ጥሩ ቀን፣ እንግዲህ እዚህ በፊት ስልጠና ከመሰጠቱ በፊት በተለይ በቤተሰቦች ላይ ምን አይነት ችግሮች ይከሰቱ ነበር? በዋናነት በወሳኝ ጊዜያት እጃችሁ መታጠብ ባለመቻላችሁ ይከሰቱ የነበሩ ችግሮች ምንድን ናቸው? እስኪ እነሱ ነገሮች አብራሪያችሁ። ቀደው በፊት መታጠብ የለ ምናምን የለ ሽንቱ ቤት መጠቀም የለ መታጠብ እጅ የለ እንደ ደረስነ ነበር ስንበላ የዋልነ። አሁን በኋላ ግና እጃችን በስነ ስርዓት ከታጠብነ በኋላ ከተቅማጥም ከበሽታም ከሌላ ነገርም ነጣ ሆነናል። እሺ ወይዘሮ ጥሩ ቀን፣ ያው በአካባቢ ባሉ ቁሳቁሶች የእጅ መታጠቢያ እንዴት ማዘጋጀት እንደሚቻልና እጅን መቼና እንዴት መታጠብ እንዳለብን የሰራሽውን ነገር ያው በተግባር ታሳይናለሽ ማለት ነው። አሁን ወደዛው እንሄዳለን። ይሄ ሽንት ቤታችን ነው። አካባቢ ባገኘ ነው ጀሪካን ሽንታችንን ወይም ምናችን ከፍለን በወጣን ሰዓት ታጥበን የምንታጠብበት ይሄው ጀሪካን። እሺ ወይዘሮ ጥሩ ቀን፣ እንግዲህ አሁን ምን ምን ወቅት ላይ እጃችሁን እንደምትታጠቡ ትነግሪናለሽ? አንደኛ ሽንት ቤት ተጠቅመን ስንወጣ፣ ሁለተኛ ምግብ ከመመገባችን በፊት፣ ሶስተኛ ህጻናት ሰገራውን ከጣለ በኋላ እናጣጥብና እጃችን እንታጠባለን፣ አራተኛው ምግብ ከማዘጋጀታችን በፊት እጃችን እንታጠባለን። ዋና ዋናዎቹ እነዚህ ናቸው። ግን ስራ ሰርተን ከጨረስነው በኋላ እጃችን መታጠብ አለብን። እሺ ወይዘሮ ጥሩ ቀን፣ አሁን ደግሞ እጃችሁን ስታጠቡ እንዴት እንደምትታጠቡና በምን እንደምትታጠቡ እስኪ ታሳየናለሽ? እጃችን ስንታጠብ ካለን በሳሙና ከሌለን በአመድ። አንደኛ እንደዚህ እንደዚህ ነው። ሁለተኛ ደግሞ እንደዚህ እንደዚህ። ሶስተኛ እንደዚህ እንደዚህ። አራተኛ ደግሞ እንደዚህ እንደዚህ። አምስተኛ ጥፍራችን እንደዚህ እንደዚህ አድርገን እንጠቀማለን። እሺ ወይዘሮ ጥሩ ቀን፣ አሁን ያው በቤትሽ በአራቱ ወሳኝ ጊዜያት እንዴት እጅሽን መታጠብ እንዳለብሽና መቼ መታጠብ እንዳለብሽ አሳይተሽናል። አሁን ይህን በማድረግሽ ምን ምን ጥቅሞችን አግኝተሻል? እጃችን ከመታጠብ ከጀመርነ በኋላ ልጆችም ጤነኛ ሆነዋል። ሆስፒታል መሄድም ድነናል። የሆስፒታል የሚከፈለው ሳንቲም ለሌላ ተግባር መዋል ኖረናል። አሁን ወደ ስራችን የዞርነ እጃችን ከመታጠባችን ጀምረን ጤነኛ ሆነናል። እሺ ወይዘሮ ጥሩ ቀን፣ እንግዲህ በዛሬው ዕለት በቤትሽ በተለይ እጃችን በአራቱ ወሳኝ ጊዜያት መቼና እንዴት መታጠብ እንዳለብን በቤትሽ ተግባራዊ ያደረግሽውን ምርጥ ተሞክሮ ለሌሎች አርሶ አደሮች ለማስተማር በጣም ፈቃደኛ ሆነሽ እስካሁን ጊዜሽ መስዋዕት አድርገሽ ለሌሎች አርሶ አደሮች ሞዴል እንዲሆን ከማድረግ አኳ ያደረግሽው አስተዋጽኦ በጣም የሚመሰገን ስለሆነ በእኔና በወረዳ ስም በጣም አድርጌ አመሰግናለሁ። እሺ በዛሬው ዕለት ያው ከወይዘሮ ጥሩ ቀን ቤት ያው እዚህ በፊት በተለይ ከዚህ ከተላላፊ በሽታዎች አኳያ
በዋናነት እንግዲህ ተላላፊ በሽታዎች መከሰት ዋናው መንስኤ ጅን ባግባው መጣጥፍ ባለመቻል ስለሆነ ይሄን መሰረት በማድረግ ለሞዴል አርሶ አደሮች ስልጠና ተሰጥቶ ነበር። ያ ስልጠና ከተሰጠ በኋላ ደግሞ ያው እንግዲህ እንዳያችሁት ሞዴል አርሶ አደር ጥሩ ቀን እንግዲህ በቤቷ መጣ ተግባራዊ አድርጋለች። ተግባራዊ ያደረገችውን ምርጥ ተሞክሮ ደግሞ አንድ ባንድ አብረን ስናይ ነበር። እንደማጠቃለያ ግን በተለይ እነዚህ ተላላፊ በሽታዎችን ለመከላከልና ለመቆጣጠር ቢያንስ ቢያንስ እጃችን በአራት ወሳኝ ጊዜያት መታጠብ መቻል አለብን ነው። ቢያንስ በአራቱ ወሳኝ ጊዜያት ስንል እንግዲህ አንደኛው ማንኛውም ሰው መጸዳጃ ቤት ገብቶ ከተጸዳዳ በኋላ እጁን መታጠብ ይኖርበታል ማለት ነው። እጁን ሲታጠብ እንግዲህ የተለያዩ ነገሮችን መጠቀም ይቻላል። ሳሙና መጠቀም እንችላለን። ሳሙና ብዙ ጊዜ በአካባቢ በቀላሉ ማግኘት የሚችለው ነገር ስለሆነ እሱንን በመጠቀም እጃችን መታጠብ እንችላለን። ከሳሙና በተጨማሪ ግን ሳሙና ማግኘት የማይችል ሰው ካለ በአመድ መታጠብ ይቻላል። አመድ እንግዲህ በባህሪው የአሲድነት ባህሪ ስላለው አሲድ ስላለው በውስጡ እሱ ነገር የተለያዩ በሽታ ተዋሲያን ያጠፋልናል ማለት ነው። ስለዚህ ቢያንስ ማንኛውም ሰው ሽንት ቤት ገብቶ ከወጣ በኋላ እጁንን በአመድ ወይም በሳሙና መታጠብ መቻል አለበት ማለት ነው። ሁለተኛው ወሳኝ የመታጠቢያ ጊዜ የምንለው ማንኛውም ሰው ምግብ ከመመገቡ በፊት እጁን ሊታጠብ ይገባል። እንደሚታወቁ የተለያዩ ስራዎችን ስንሰራ እንቆያለን። እነዛን ስራዎች በምንሰራበት ሰዓት የተለያዩ በሽታ አምጪ ተዋሲያን በእጃችን ልንነካካ ስለምንችል፣ ስለዚህ ከነዚህ በሽታዎች ነጻ ለመሆን ማንኛውም ሰው ምግብ ከመመገቡ በፊት እጁን በሳሙና ሊታጠብ ይችል ይገባል ማለት ነው። ሶስተኛው እናቶች ምግብ ከማዘጋጀታቸው በፊት እጃቸውን በሳሙና መታጠብ ይኖርባቸዋል ማለት ነው። አራተኛውና የመጨረሻው እናቶችም ሆነ ማንኛውም ሰው ህጻናትን ካጸዳዳን በኋላ እጃችን በደንብ አድርገን በሳሙና መታጠብ ይኖርብናል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ቢያንስ እነዚህን አራቱን የእጅ መታጠቢያ ወሳኝ ጊዜያቶች ተግባራዊ በማድረግ እንግዲህ ተላላፊ በሽታዎችን በ60% መቀነስ ይቻላል ማለት ነው። ስለዚህ አራቱ የእጅ መታጠቢያ ወሳኝ ጊዜያት ተብሎ ሲባል ግን እነዚህን ብቻ መታጠብ አለብን ብሎ ማለት አይደለም። የተለያዩ ስራዎችን ስንሰራ እጃችን ልንታጠብ እንችላለን። ለምሳሌ ጓሯችን ላይ ያለው በቆሎ አረም ስናርም ቆይተን ከጨረስን በኋላ እጃችን መታጠብ መቻል አለብን። እርሻ ቦታ ላይ እርሻ ስናስቆይተን ከጨረስን በኋላ መታጠብ ይኖርብናል። በማንኛውም ሰዓት ላይ ስራችን ሰርተን ከጨረስን በኋላ እጃችን ቢያንስ በአመድ ከተቻለ በሳሙና አለበዛ ቢያንስ ግን በአመድ መታጠብ መቻል ይኖርብናል ማለት ነው። ስለዚህ ይህን በማድረግ ያው ጤነኛ የሆነ ቤተሰብ መፍጠር ይቻላል ማለት ነው። ስለዚህ እጃችን ስንታጠብ ደግሞ ማድረግ ያለብን ነገር ምንድን ነው? ብዙ ጊዜ እኛ የምናየው አንዳንድ ነገሮች አሉ። ስንታጠብ በደንብ መታጠብ መቻል አለብን። ስለዚህ የተለያዩ ደረጃዎች አሉ፣ የእጅ አስተጣጠብ ደረጃዎች። የመጀመሪያው እጃችን በሳሙናና በውሃ እናርሳለን። በሳሙናና በውሃ ካራስነ በኋላ በደንብ አገር እናረጥባለን። ካረጠብነ በኋላ የምናደርገው ምንድነው? እንደዚህ እሽት እያደረግነ ይሄ የመጀመሪያው ደረጃ ይሆናል ማለት ነው። ከዛ እቺን ላይኛዋን እያገላበጥነ በደንብ አገር መታጠብ ይኖርብናል ማለት ነው። ከዛ ሶስተኛው ይሄ ውስጡ አካባቢ በተለይ ብዙ ጊዜ ስንታጠብ ማንነከው ስለሆነ የተለያዩ በሽታ ምጭ ተዋሲያን በውስጡ ሊይዝ ስለሚችል በደንብ አድርገን እንደዚህ መታጠብ ይኖርብናል ማለት ነው። ሌላውና አራተኛው ደግሞ ብዙ ጊዜ እቺን ውስጧን አካባቢ አንነካትም። ስለዚህ እቺ ነገር በደንብ አድርገን ማሸት ይኖርብናል ማለት ነው። አምስተኛው የሚሆነው ምንድነው? እቺ አካባቢ መሀል አካባቢ ያለችው ነገር ብዙ ጊዜ ስለማትነካ እቺንን በደንብ አድርገን እሽት አድርገን መታጠብ ይኖርብናል ማለት ነው። እንደዚህ እያደረግን በመጨረሻ ደግሞ ጥፍራችን አካባቢ አንዳንድ ተሰክተው የሚቀሩ ነገሮች፣ ቆሻሻዎች ሊኖሩ ስለሚችሉ እሱንም ደግሞ በደንብ አድርገን ማጽዳት ይኖርብናል ማለት ነው። ያው እነዚህን ስድስተኛው ደረጃ ይሆናል ማለት ነው። እንደዚህ አድርገን በመታጠብ መጨረሻ ላይ ያስነካውን ሳሙና እናለቀልቃለን። ይህን ካደረግን በኋላ በደንብ ማዳረቅ ይኖርብናል። እዚህ አሁን ከታጠብን በኋላ ሌላ ነገር ምንነካካ ከሆነ ዞሮ ዞሮ ሌላ በሽታ አምጪ ተዋሲያን እያመጣን ነው ማለት ነው። ስለዚህ ሌላ ነገር ሳንነካካ ወዲያውኑ መመገብ መቻል አለብን ማለት ነው። ስለዚህ ሌላ ነገር ምንነካካ ከሆነ ሌላ ችግር ስላለው ወዲያውኑ ምንም ነገር ሳንነካካ ስናዳርቅ ራሱ በፎጣ በተለያዩ ነገሮች ማዳረቅ የለብንም። በአየር ላይ ዝም ብለን እንደዚህ በማድረግ ማዳረቅ ይኖርብናል። ለምን ፎጣዎችን ስንነካካ ፎጣዎች ደግሞ ሌላ ነገር ንክኪ ስላላቸው ሌላ ነገሮችን ሊያመጡብን ስለሚችሉ ስናዳርቅም ፎጣም የተለያዩ ነገሮችን መጠቀም የለብንም ማለት ነው። ስለዚህ እነዚህ ነገሮች ተግባራዊ በማድረግ ማንኛውም ሰው በቤቱ አሁን ያልናቸውን ቢያንስ
አራቱ የእጅ መታጠቢያ ወሳኝ ግዚያቶችን በቤቱ ተግባራዊ በማድረግ እሱም ብቻም ሳይሆን ቤተሰቡ አጠቃላይ ተግባራዊ ቢያደርግ እነዚህ ተላላፊ በሽታዎችን በ60% መቀነስ እንችላለን ማለት ነው። ስለዚህ እነዚህ ተላላፊ በሽታዎችን በ60% ቀነስን ማለት ደግሞ ልጆቻችን በሽተኛ ከመሆን ይልቅ ትምህርት ቤት ይውላሉ። እኛ ብዙ ጊዜያችን ልጆቻችን ታመው ልጆቻችን ማስተማም ላይ ጊዜያችን ከመናሳልፍ ወደ ስራ ጊዜያችን እናሳልፋለን ማለት ነው። ስለዚህ በገንዘብም በወጪም በተለያዩ ነገሮችም ብዙ ነገሮችን መቆጠብ ይቻላልና ይሄን ማርከቻና አምራች የሆነ ጤናማ የሆነ እንግዲህ ማህበረሰብ መፍጠር ይቻላል ማለት ነው። ስለዚህ የወይዘሮ ጥሩቀን መልካም ተሞክሮን ወስዳችሁ በቤታችሁ ተግባራዊ በማድረግ እንድትጠቀሙ እያሳሰብኩኝ እኔ በዚህ እጨርሳለሁ። አመሰግናለሁ።